ሰውን ካልወደደው መሳዩን ሳያፈቅር ያለውን ካጠገቡ እኔ ብቻ ብሎ ቢታበይ ባሳቡ ከሰው ማረግ ሳይደርስ ይቀራል ሰው ሆኖ ሳስቶ ተሳስቶ ተስኖ ተሳስኖ ሰውን ካልወደደ ሰ ብቻ ይሆናል ሰ ሰ ሰ ሰ ብቻ ስንቃል ባስልቻ ሰው መሆንን ቢሻስ ሰውን ይወድ ነበር ግቡ ይህነውና የመልካም ሰው ድንበር ሲኖሩ ሰው መውደድ መኖር ተሰውቶ ሰው ያደርጋልና የጎደለን ሞልቶ።